ነገርን ሁሉ በልክ እናድርግ። በእዝራ ኃይለ ማርያም መኮንን። በህንድ የነጻነት ታጋይ አመራሮች መሐከል ግጭት በመፈጠሩ ማሃታማ ጋንዲ ብርቱ ችግር አጋጠመው። መደማመጥ አልተሻለም። እንዳሻቸው መጓዝ ሆነ። የጋንዲ ዓላማ ሲጨናገፍ አመራሮቹን ጠርቶ መፍትሄ ፍለጋ ውይይት ይጀምራሉ። የችግሩ መንስኤና መፍትሄ ላይ አልተማመኑም። አንዱ ሌላውን ይከሳል። የፍቅር ባላሪያው ጋንዲ ሁሉንም ሰምቶ በምሳሌ እንዲህ አለ። በርካታ መነኮሳት በሚኖሩበት አንድ የክርስትና ገዳም ውስጥ መነኮሳቱ ስላልተግባቡ አብሮ መኖር አቃታቸው። ስራቸው መወነጃጀል ሆነ። ለግድያም ይፈላለጉ ነበር። እንደ እግዚአብሔር አገልጋይ ሳይሆን እንደ አባት ገዳይ ጠላት ይፈላለጋሉ። የገዳሙ አባ አምኔት መነኮሳቱን ሁሉ ሰብስቦ መፍትሄ ፍለጋ ተቀመጠ። ለያዥ ለገናዥ አስቸገሩ። እንደምንም ተራ በተራ ቢናገሩም መቀራረብ አልቻሉም። አንድ መነኩሴ ተነስቶ ከዚያ ተራራ ማዶ አንድ ብልህ የአይሁድ ራቢ ስላለ ችግራችንን እንንገረውና መፍትሄ ይሰጠናል ብሎ ሐሳብ አቀረበ። ስለ አይሁዱ ራቢ ሰምተው ስለነበር መፍትሄ ፍለጋ አበምኔቱ ተላከ። አበምኔቱ ከአይሁድ ራቢ ዘንድ ሄዶ ችግሩን ገልጾ መድኃኒቱን ጠየቀ። ተፋጭተን ማለቃችን ነው አለ። ራቢው ተከዘና እግዚአብሔር እያመላከተኝ ለብዙ ችግር መፍትሄ ስሰጥ ኖሬያለሁ። የእናንተ የከፋ ቢሆንም አንተ ያመጣው አይነት ችግር እኛም መሃል አለ በማለት ተናገረ። አያይዞም በተከታታይ ትጠፋላችሁ እንጂ ችግራችሁ መቼም አይፈታም፣ ደህና ሁን ብሎ አበምኔቱን አሰናበተው። አበምኔቱ መፍትሄ በማጣቱ እየተከዘና እናንተ ትጠፋላችሁ እንጂ ችግራችሁ አይጠፋም የሚለውን እያመሰኳ ወደ ገዳሙ ሲቃረብ ከራቢው ዘንድ አንድ መልእክተኛ እየሮጠ መጣ። ይዞትም ተመለሰ። ራቢው አበምኔቱን በደስታ ተቀበለው። አንተ ከሄድክ በኋላ እግዚአብሔር አነጋገረኝ፣ እንዲህም አለኝ። ከዚያ የካቶሊክ ገዳም ከሚገኙት መነኮሳት መካከል አንደኛው ቅዱስ ይሆናል። ስለዚህ ሁሉም መነኩሴ ሊያከብረውና ሊወደው ይገባል። ይህ የእግዚአብሔር ትእዛዝ ነው አለው። አበምኔቱ ወደ ገዳሙ ተመልሶ መነኮሳቱን ሁሉ ሰብስቦ ይህንኑ ሲናገር ይህ ቅዱስ መነኩሴ ማን ይሆን በመባባል ሁሉም አጠገቡ ያለውን በመጠርጠር ተጠርጣሪው ሌላውን በመጠርጠር መከባበር ጀመሩ። ሌላው ለአንዱ ቅዱስ ሆኖ ታየው። የህንድ የነጻነት አባት ይህን ምሳሌ በማምጣት በመካከላቸው ፍቅርና መከባበር እንዲፈጠር አደረገ። ይህን ማለፊያ ምሳሌ ያገኘሁት ጸጋዬ ገብረ መድኅን አርአያ በጦቢያ 6ኛ ዓመት ቁጥር 6 መጽሔት ካቀረቡት መጣጥፍ ላይ ነው። ማንም ቅን ዜጋ ስለ አገራችን መጻኤ ጊዜ ሲያስብ ቀድሞ በአእምሮ የሚመላለሰው ቅርጹን እያቀያየረ እንደ ችግኝ በመፍላት ላይ የሚገኘው ዘረኝነት ነው። ለ27 ዓመታት የመንግስት ፖሊሲና ስትራቴጂ ሆኖ የቆየው ዘረኝነትን ምክንያት አድርጎ የተነሳው የጋኔን መንፈስ በአንዳንዶችም ደም ውስጥ ጠልቆ ገብቷል። በዘረኝነት መሐንዲሶች በየቦታው የሚለኮሰው ግድያ፣ መፈናቀልና ዘረፋ የዕለት ተዕለት ዋና ዜና ሆኗል። ሀገራችን ያጋጠማት ችግር ጋንዲን ካጋጠመው የባሰ ነው። አንዱ ወገን አባቶቻችንን መላእክት ሲያደርግ፣ አንጻራዊው ደግሞ ጨካኝ የሰይጣን ቁራጭ ያደርጋቸዋል። አባቶቻችን እንደ ሰው ተሳስተውም ሆነ በጎ ታሪክ ሰርተው መልካም ቅርስና ሀገር አስረክበውናል። ነገራችን ሁሉ ጽንፋዊ በመሆኑ ልከኛና ምክንያታዊ አይደለንም። ወይ ከእኔ አለያ ከእሱ ሚናሃን ላይ የአብዮተኛ አቋም ዛሬም አልለቀቀንም። ስናወድስ መልአክ፣ ስናወግዝ ሰይጣን አድርገን ነው። ስንክብ በአንዴ ሰማይ ላይ፣ ስናወርድ ደግሞ አንዴ እንጦሮጦስ ማውረድና ማፍረጥ ነው። ጠዋት የካብነውን ለመናድ እስከ ምሳ ሰዓት እንኳን አንቆይም። እስከ ዛሬ ለፖለቲካ ህመማችን መድኃኒት የሚያዙልን ራሳቸው መድኃኒት የሚያስፈልጋቸው ደፋር የአእምሮ ህሙማን እንጂ በሰከነ ፖለቲካ የሚመሩ አስተዋዮች አይደሉም። በዚህም የተነሳ ለበሽታችን የምንወስደው የህመም ማስታገሻን እንጂ የተውሳኩን ጠንቅ ከስሩ የሚያጠፋ አይደለም። ስለ ልከኝነት አንድ ነገር ልበል። መድኃኒት ሲያንስ ከበሽታው ጋር ይለማመድና ስር ሰዶ ለፈውስ ያስቸግራል። ከልክ በላይ ሲወሰድም ወደ መርዝነት ይለወጣል። መድኃኒት የሚፈውሰው በልኩ ሲሆን ነው። ምግብ ሲያንስ ለበሽታ፣ ሲበዛ ለቁንጣን ይዳርጋል። ሲበቃን መመገባችን እንድናቆም ሰውነታችን ይጠቁመናል። እውቀት ሲያንስ ለመሃይምነት፣ ለጥራዝ ነጠቅነት፣ ለሞኝ ድፍረት ሲዳርግ
በአግባቡ ካልተቀሰመና በወጉ ጥቅም ላይ ካልዋለ ጎጂ ይሆናል፣ ሊያጃጅልም ይችላል። ሚዛን ለመጠበቅ በሁሉም ነገር ልከኛ መሆን ጠቃሚ ነው። በመጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ሐዋርያው ጳውሎስ ለወጣቱ መጋቢ ጢሞቴዎስ አንተ ግን ነገርን ሁሉ በልክ አድርግ ብሎ መክሮታል። ከሀገራችን የፖለቲካ መሰረታዊ ችግሮች አንዱ የልከኝነት ወይም የሚዛን መዛባት ነው ብዬ አስባለሁ። ለዚህም የሀገራችንን ፖለቲካዊ ጽንፋዊነት መመልከቱ ተገቢ ነው። በአፄ ኃይለ ሥላሴ ዘመን ኮሙኒዝምን እንደ ጋኔን መንፈስ ትመለከት የነበረችው ኢትዮጵያ የአሜሪካ ጥብቅ ወዳጅ ነበረች። ደርግ ኮሙኒዝም ሆነ፣ ኮሙኒዝም በወደቀበት ዘመን እንኳን ከቄሱ ደቀ መዝሙሩ እንዲሉ ኢትዮጵያ ከሶቪየት ኅብረት ብሳ ተገኘች። በሀገራችን ትናንት ዛሬና ነገ ኅብርና ስሙር ሆኖ አያውቁም። ኢህአዴግ በትግል ላይ ያለ በዓለም የተገለለው የአልባንያ ኮሙኒስት ተከታይ በመሆን ሶቪየት ኅብረትንና ቻይናን እውነተኛ ኮሙኒስቶች አይደሉም ብሎ ይከስ ነበር። ቤተ መንግሥት እንደገባም ወዲያው አልተለወጠም። ኤርሚያስ ለገሰ በየትኛው መጽሐፉ እንደገለጸው ብዘነጋም አንዲት ታጋይ 3 ፓንት ገዝታ ሁለቱን ለጓደኞቿ ባለመስጠቷ በራስ ወዳድነት ተገምግማለች። ዛሬ እነዚህ ታጋዮች በፕራዶ መኪና የሚንፈላሰሱ የቪላ ቤት ጌቶች፣ በሕክምና ሰበብ አውሮፓና ዱባይ የሚዘባነኑና ልጆቻቸውን አውሮፓና አሜሪካ የሚያስተምሩ ሆነዋል። ቀውሶች፣ አብዮቶችና ጦርነቶች የህብረተሰብ ቅራኔዎችን ከማወሳሰብና ከማፋጠን ውጪ መፍትሄ አያመጡም። የፖለቲካ ጥያቄ ጦር በመማዘዝ አይፈታም። በፍቅር በአንድነትና በመተሳሰብ ለዘመናት አስተሳስረው ያኖሩን ማህበራዊ ድሮች እንዲበጣጠሱ ሌት ተቀን የሚሰሩ አንዳንድ ልሂቃን ይህን ክፉ ጊዜ አምጥተውብናል። የህዝብ ድጋፍ ያላቸውን ፓርቲዎችን አፍርሶ በሙሉ ጌታ ሉሌ አገላለጽ የኢህአዴግ ትርፋንጀት የሆኑ ፓርቲዎችን ማቋቋም ለኢህአዴግ መፍትሄ አላመጣለትም። በድህነታችን ላይ ዘረፋ፣ ግድያና መፈናቀል ሲጨመር ምን እንደሚከተል አስቡ። በሀገራችን አንዳንድ ቦታዎች በማንነት ላይ የተፈጠረው ግድያ፣ ዘረፋና መፈናቀል የታሪካችን አሳፋሪ ገጽታ ከመሆኑም በላይ በአጭሩ ካልተቀጨ ነገያችንን ያበላሻል። ይህ ትኩረት ሊሰጠው የሚገባ የህሊና ደውል ነው። የስቃይና የጭንቀት ጽዋችን ሞልቶ እየፈሰሰ ነው። ትናንሽ ጭንቅላቶች ትናንሹን እያጋነኑ በተፈጠረው መፈናቀል፣ ግድያ፣ ችግር፣ ግጭት የሰርኩን ዜና የሚሻማው የመርዶ ሪፖርት በመሆኑ መደነቁንም የተውን ይመስለኛል። ቢቢሲ የአማርኛው ድረገጽ ዓለም አቀፉ የስደተኞች ድርጅትን ጠቅሶ እንደዘገበው ከሆነ በምዕራብ ጉጂና በጌዲዮ አዋሳኝ አካባቢዎች በተቀሰቀሰው ግጭት 970,000 የሚደርሱ ሰዎች ተፈናቅለዋል። ከሙታን ወይም ከህያዋን ተራ ለመመደብ የሚከብዱትን ቆዳ፣ አጥንትና ነፍስ የተዋሃዱበትን የጌዲዮ ተፈናቃዮችን ምስል ማየት ይዘገንናል። የእርዳታ እህሉ በሞት ነጋዴዎች በአየር ላይ ሳይቀለብ እንዳልቀረ ተፈናቃዮቹ ጥርጣሬያቸውን ገልጸዋል። እንደ አገር ውስጥና የውጭ ሚዲያዎች መረጃ በተለያዩ የአገራችን ክፍሎች 3.1 ሚሊዮን ህዝብ ተፈናቅሏል። በአገር ውስጥ ተፈናቃዮች ቁጥርም በዓለም ቀዳሚ ሆነናል። በአራቱም አቅጣጫ የምንሰማው የመፈናቀልና የሞት መርዶ ነው። በአዋሳ ከተማ ለቀናት ሰው ከቤት እንዳይወጣ ተደርጓል። ፌዴራል መንግስቱ በክልሎች ላይ ያለው ጉልበት ተብረክርኳል። ሕግ በጎጥ ጉልበተኞች እየተዳጠ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ በድህነታችን ላይ ይህ ሁሉ ማዕት ወርዶብን ምን ልንሆን ነው? እንዲህ ሆነን እስከ መቼ እንቀጥላለን? በመንፈስም በቅርስም ትልቅ ሆነን ሳለን እንዴት ወደ ንዑስነት ለመለወጥ እንተጋለን? የመንግስት ልበሰፊነትና ትዕግስት ከገደቡ አልፎ ወደ ዳተኝነት እየተቀየረ ነው። መንግስቶ የት ነህ? ወዴት ነህ ብለን ለመጠየቅ እንገደዳለን። በትናንሾች መካከል ትልቅ መሆን የሚፈልጉ የጎጥ ጎበዝ አለቆች በሚፈጥሩ ችግር እንደ ባቢሎን ግንብ ዘመን ሰዎች ቋንቋችን ተደበላልቋል። የልከኝነት መጥፋት ሚዛናችንን አስቶናል። ንትርካችንም በጠላትነት ለመጠቋቋም እንጂ የደፈረሰውን የጎሳ ፖለቲካ መንስኤ ከመሰረቱ አጥንተን መፍትሄ ለመስጠት አይደለም። ሀገራችን ታማለች። ህመሟም ፈውሷም እኛው ነን። ለሀገሬ ፈውስ ተዘጋጅቻለሁኝን? ካንሰር ከሆነው ዘረኝነት የነጻው ነኝን? የእኔ ድርሻ ምንድን ነው ብለን ራሳችንን መጠየቅ ይገባናል። ለሁላችን ህሊና የሚቀርብ ጥያቄ ነው። በዚህም አንጻር እንደ ሰባ ሰገል የክፉ ቀን በጎዎች፣ የጨለማ ቀን ብርሃኖች ሊኖሩን ይገባል።
የተከበሩ የህዝብ ፍቅርና ታማኝነትን ያተረፉ እንደ ብሉ የአይሁድ ራቢ ያሉ ታላላቅ ሰዎች በየሞያው በየመስራ ቤቱ በቤተ ሃይማኖቶችና በአካባቢያችን ሁሉ ያስፈልጉናል እላለሁ። እግዚአብሔር ኢትዮጵያን ይባርክ።